አሰላሙ አለይኩም ወረህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ ሰላም እንኳን በሰላም በድጋሚ ተገናኘን እናንተ ጋር እንዴት ነው ቤተሰብ ስራ ጤንነት ሁሉ ነገር መልካም አላህ በያላችሁበት በት ይጠብቃችሁ አገራችንንም አላህ ሰላም ያድርግልን ከዚህ አስከፊ በሽታ ይጠብቃችሁ እያልኩኝ ለዛሬ ጄላችሁ የመጣውት ቪዲዮ ካስተር ኦይል ወይም ደግሞ የጉሎ ዘይት በረብኛ ሄው በቢጫና በጥቁር ከላይ ለጥፍ ይላችኋለሁ ምናልባት እናንተ አካባቢ በዚህ በእንግሊዘኛና በአማርኛ የተጻፈ የማታገኙ ከሆነ ዘይቱል ኹሩ ይሉታል እዚህ ላይ ለጥፍ ያለውና እሱን አይታችሁ በትገዙስና ብትጠቀሙት መጠቀም ያልጀመራችሁ እህቶች ካላችሁ በእርግጥ ለወንድም ይሆናል እንደዛውም ደግሞ ጥቅም እንዳለው የከፋ ጉዳት ስላለው ያንን ጉዳቱንም ደግሞ አጠቃቀሙን የማናውቅ ከሆነ ቀጥታ ጸጉራችን ላይ ዝም ብለን የምንቀባ ከሆነና የራሱን ህግ የማንከተል ከሆነ በጣም ጸጉራችን እንደሚጎዳ ማወቅ አለባችሁ በጣም በርካታ ሰዎች ጉሎ ዘይት በጣም ጥሩ ነው ይባላል ለእኔ እንደም እንደውም ጸጉሬን በጣጥ ሰው የምትሉ ስላላችሁ ከምን ጋር ብንቀላቅለው ነው ጥሩ ምን ያህል ደቂቃ ተቀብተ መቀመጥ አለብን እንዴት ቢደረግ ነው ደግሞ ጥቅም የሚሰጠው የሚለውን ነገር ካነበብኩትና በርካታ ሰዎች ሀሳባቸውን ከሰጡበት ጥናትም ካረጋገጠው ለእናንተ ላካፈላችሁ እወዳለሁ ማለት ነው ይህንም ቪዲዮ የምትወዱ ከሆነ ደስ እንዲለኝ መውደዳችሁንም እንዳውቅ ለሌላውም በፍጥነት እንዲደርስ ላይክ ብታደርጉ ደስ ይለኛል ከወደዳችሁት ማለት ነው ማስገደድ አደለም ደስ ካላችሁና ጠቃሚ ነው ካላችሁ አሁኑኑ የላይክ ምልክቱ አነኩላችኋለሁ እና በመጀመሪያ እንዴት ነው የምንጠቀመው ጉሎ ዘይት ማለት እንግዲህ እንደምታውቁት ትንሽዬ ሽታው ከበድ ያለ ግን የሚያስጠላ ሽታ አደለም በጣም ወፍራም በጣም ወፍራም ከለሩም ትንሽ ነገሩ ሁላ ከበድ ያል እንደሆነና ጥሩ ዘይት እንደሆነ ያስታውቃል ሆኖም ግን ከምናምን ጋር ከሆነ ዘይት ጋር ካልቀላቀል ነው ትንሽ ለጸጉራችን ዳሜዝ መሆን እንግዲህ አንድ ነገር የራሱ ዶዝ አለው መጠን አለው ያንን መጠን ኦቨር መጠኑን ከምንውጥ ከሆነ ምንጠቀም ምንቀባ ከሆነ ጉዳት እንዳለ ሁሉ ካስተር ኦይል ብቻውን የምንቀባ ከሆነ ከሚሰጠን ጥቅም ይልቅ ጉዳቱ ስለሚያመዝን በተሻለ አቅም ኮኮናት ኦይል ወይንም ደግሞ የኮኮናት ዘይት የሚኖረን ከሆነ ሁሉም ነገር እንግዲህ የራሱ የሆነ የሚቀላቀልበት ነገር አለ ከማይሆን ነገር ጋር የምንቀላቅለው ከሆነ ጸጉራችን የመጉዳት ወይንም የምንፈልገውን ጥቅም ላይ ይሰጠን ይችላል ይሄም እንደዛው ከኮኮናት ኦይል ጋር ቢሆን ከሌላ ዘይት ጋር ይልቅ ኮኮናቱ እየተመረጠ ነው ሁለተኛ ደግሞ ከኦሊቭ ኦይል ጋር ቢሆን የተመረጠ ነው ሶስተኛ ከአልመንድ ኦይል ጋር ቢሆን እየተመረጠ ነው ከነግሬፕ ሲድ ኦይል የተለያዩ ቀጠን ያሉ ዘይቶች ጋር ባይሆን የተመረጠ ነው ትንሽዬ በተፈጥሮ ወፈር ካሉ ዘይቶች ጋር ቢሆን እየተመረጠ ነው ማለት ነው በመቀጠል ደግሞ ምን ያህል ተቀብተን ጸጉራችን ላይ መቆየት አለበት የሚለው ነው ለምሳሌ ጸጉራችን እንደ ጸጉራችን ርዝማኔ ና እንደ ጸጉራችን ብዛት የምንቀባው ዘይቱ መጠኑ ይለያያል ሆኖም ግን ለምሳሌ የኮኮናት ኦይሉን ወይንም ደግሞ የኦሊቭ ኦይሉን ይህ የወይራ ዘይቱ ማለት ነው ሶስት ማንኪያ ወይንም ደግሞ ሁለት ማንኪያ የወይራ ዘይት ብንጠቀም አንድ ተኩል ትንሽ ዬ ከዛኛው ጋር እኩል በማይሆንበት መንገድ ግን ከግማሽን በላይ ለምሳሌ ሁለት ተኩል የጉሎ ዘይት ብንጠቀም ሶስት ደግሞ ያኛውን ዘይት ወይ ኮኮናት ሊሆን ይችላል የቀሪውንም ምንቀላቀለውን ዘይት ብናደርግ ወይም ደግሞ እኩል እኩል ብናደርግ ምንም አይነት ችግር የለው ማለት ነው ብቻውን ብንቀባው ነው መጥፎ በመቀጠል ደግሞ ምን ያህል ደቂቃ ጸጉራችን ላይ መቆየት አለበት የሚለው ትልቅ ወሳኝ ነገር ነው አንድ ነገር የራሱ መጠን ሚስት ከሆነ ወይ ኪሳራ እንዲሁ ዝም የተቀባ ነው ዝም ብለን የታጠብ ነው ዝም ብለን የገዛ ነው ወይንም ደግሞ እንደዛው ጉዳት አለው ማለት ነው ስለዚህ ከሁለት ሰዓት እስከ አራት ሰዓት በጣም በዛ ከተባለ ይባላል ና የሚሰጠው ጥቅም እዛ መሀል ውስጥ መስጠት ያለበትን ጥቅም ስለሚሰጥ ከቆየ ደግሞ ኦቨርዶዝ ወይንም ደግሞ መቀመጥ ካለበት በላይ ስለተቀመጠ ጸጉራችን እንዳሚዜ ማድረግ እድሉ የምንፈልገውን ጥቅም የማግኘት እድሉ በጣም ጠባብ ስለሆነ ከሶስት እስከ አራት በዛ ከተባለ አምስት ሰዓት ከዛ የበለጠ ቀኑ ሙሉ ተቀብተ ማቆየቱ ምንም አይነት ጥቅም የለውም የተፈጥሮ የፀጉራችን ቀዳዳ ወይንም ፀጉራችን የሚበቅልበት አየር እንደ ልቡ የሚገባበት ብርስ ሰልኩሌሽን ብልድ ወይንም ደግሞ የደም ዝውውርን ያቀላጥፋል በነገራችን ላይ እሱም የራሱ የሆነ መጠን ስላለው የሚቆይ ከሆነ ሌላ ችግር ስለሚያመጣብን ከ እስከ አምስት ሰዓት ከአንድ ሰዓት እስከ አምስት ሰዓት ባሉ መሀል ውስጥ መታጠብ ግድ ይላል ማሳደር የለብንም ማለት ነው በመቀጠል እንደ ተቀባን ሞቅ ያለ ነገር ወይ በሺቲ ሊሆን ይችላል የሆነ ይሄ የቤት ውስጥ ድርያ ሻሽ ሊሆን ይችላል ፎጣ ሊሆን ይችላል ይሄ የሻወሩ ኮፍያ ሊሆን ይችላል ሞቅ በሚል ነገር እፍን አድርጎ ማሰር በደንብ ወደ ውስጥ ዘልቆ እንዲገባልን ከዛ በኋላ እንግዲህ ከአንድ ሰዓት እስከ አምስት ሰዓት ያለውን መሀል በተመቻችሁ ሰዓት ለመታጠብ ሬዲ ስትሆኑ መጀመሪያ ማበጠር ከዛ በኋላ ትንሽዬ ሻምፖ ሳንደጋግም በሻምፖ አንዴ መታጠብ ከዛ በኮንዲሽነር መታጠብ እሱ ግድ ይላል በጣም ቆዳዳችንን ቀዳዳን የመድፈን አንድ ቦታ ልክክ ብሎ የመግባት ችሎታ አለው ይሄ ካስተር ኦይል ማለት ነው አሁ መጀመሪያ ላይ መናገር ያለብህ ነገር ደግሞ ለንቀባው ስንል ከቀላቀል ነገ ኦይል ጋር ሊሆን ይችላል አሁን ከአቮካዶ ኦይል ጋር ከአልመንድ ኦይል ጋር የምንቀላቅለውን ዘይት የፈላ ውሃ አድርገን በቀደም እንደነገርኳቸው ማለት ነው በብርጭቆ ነገር በላስቲክ ባይደረግ የተመከረ ነው አሁንም በብርጭቆ ነገር ውሀ ውስጥ የፈላ ውሃ ውስጥ እንዲቀልጥ እንዲዋሀድ ዋህድ የስረኛ ውሃ እስኪቀዘቅዝ ድረስ ውሀ ውስጥ መዘፍዘፍ ያለውን ኒውትረንት ወይም ያለውን ጥቅም ወደዛኛው ዘይት እንዲያስተጋባ እናድርጋለን እንዲዋህዱ እናድርጋለን በመቀጠል ደግሞ ጸጉራችን ላይም ትንሽ ዬ ለብ ያለ ከሆነ ወደ ውስጥ ዘልቆ በፍጥነት ለመግባት ይረዳዋል ማለት ነው ግን ስናሞቅ በፍጹም እሳት ላይ መጣድ ወይም ደግሞ ማይክሮዌቭ ውስጥ ማስገባት በፍጹም የለብንም ወዲያውኑኑ ጸጉራችን እንዳሚዝ ሊያደርግ ይችላል ለምን ሂት አይችልም ሞቅ ያለ ነገር አይችልም እሱን ተቀብተን ጸጉራችንን ካብያ ማድረግ የለብንም በጣም ጸጉራችንን ያሳሳብናል እንዲያልቅና እንዳያድግ ያደርጋል ስለዚህ በተቻለን አቅም ምንድነው የምናደርገው በፈላ ውሃ ውስጥ በብርጭቆ ነገር ጨምረን ውጭ ላይ መዘፍዘፍ በፍጹም እሳት ጋሳ እናስጠጋው ማለት ነው ውጭ ላይ ዘፍዝፈን ከዛ በኋላ የፈላ ውሃ ሲቀዘቅዝ ያኛው ትንሽ የመሞቅ ባህር ያለውና በዛ ሰዓት እንቀባዋለን ማለት ነው ከዛን ሞቅ ባለ ነገር በደንብ መጠቅለሉ ወሳኝ ነው እንደ ተቀባን ዘን ብለን እንደ ኖርማል ዘይት ቀባቀባ አድርገን መተው ሳይሆን ካስተር ኦይልን ስንቀባ በደንብ አድርገን ማሳጅ ማድረግ ይኖርብናል ብለር ሰርኩሬሽኑን ወይንም ብለር ነው የሚባለው ለምን ማለት እንዳቃተኛ አላውቅም የደም ዝውውሩን በደንብ እንዲቀላጠፍ ያ ማለት ደግሞ ፀጉራችን እንዲያድግ ፕሮሞት ያደርጋል ማለት ነው ያነሳሳል ያቀላጥፋል ለጸጉር ና ውስጡ ያለ ኮንቴንትም ለጸጉር ወሳኝ የሆነ ሚኔራሎች እና ኒውትረንቶች አሉት ስለዚህ ካስተር ኦይልን በሳምንት ሁለቴ ብቻ በቂ ነው ከዛ የበለጠ በየቀኑ ዝም ብለን መነቀባ ከሆነ ጸጉራችንን አሁንም ዳሜጅ ያደርግብናል በሳምንት አንዴ ወይንም ሁለቴ ይላል ዶክተር እና ጥናቶች የዚህ የካስተር ኦይል ጥናቶች እንደዛ ስለሚሉ በተቻላቸው አቅም በየቀኑ ዝም ብለን የምንቀባ ከሆነ እሱም ስህተት ነው ማለት ነው የምንቀላቀልባቸው ነገሮች ያንን ይመስላሉ ከታጠብን በኋላ እንግዲህ አሁንም የሚስማማችውን ዘይት መቀባት ትችላላችሁ ኦሊቭ ኦንትን ይሄ ምንድን ነው ደግሞ ሬት የምታገኙ ከሆነ ከሬት ጋር የሚቀላቀል ከሆነ የበለጠ ጥቅሙን እንዲፋጠን ያደርግልናል ማለት ነው ሬትን ከእንቁላል ጋር አድርገንም አላድግላልላችሁ ጸጉራችሁ በጣም ካለበት የማይንቀሳቀስ ጸጉር ከሆነ ኦሊቭ ኦይል ና ይሄ አሊቬራ ጄል ወይም ደግሞ ሬት ጋር ከእንቁላል ጋር ሬትን ከእንቁላል ጋር በጣም በጣም ትልቅ ለውጥ የታየበት እና ነገር ስለሆነ ብትሞክሩ ትላችኋለው አላደግላችሁ ላለ እህቶቼ ያ ይህን ነው ማለት የምፈልገው ልንታጠብ ስንል ቀደም ብለን በደንብ ማበጠር ከዛ በኋላ የምንጠቀልልበትን ፎጣ መምረጥ አንዳንድ ፎጣ ጸጉራችንን በደንብ ይነጫል ይህንን ጉሎ ዘይቱ ንም ደግሞ ማታገኙ ከሆነ ፍሬውን ቤቱ ፈጭቶ ከኦሊቭ ኦይል ወይም ከኮኮናት ኦይል ጋር ዘፍዝፎ መቀባት ይቻላል ግን የጉሎ ዘይትን የምናገኝ ይመስለኛል ለፊታችን ውበትና ለሆድ ድርቀት ይጠቀሙታል በጣም በጥንቃቄ ካልሆነ ግን ፊታችንንም ሆዳችን ውስጥም ሊጎዳ ስለሚችል በጥንቃቄ እንጠቀምላችኋለሁ በጣም ጸጉርን ያሳድጋል በጣም በርካታ ሰዎች ያመሰግኑታል ሰርች አድርጋችሁ ኮመንቶች ማየት ስላላችሁ ሆኖም ግን አቀባቡን ሌላ ቦታ በእኛ ቋንቋ ሲተረጎም ነው የሚባለው ሲያስተምሩት ስላልሰማው ይህን ነገር ወሳኝ ነው ብዬ ይዤላችሁ መጣውኝ በሌላ ቪዲዮ እስከ ምንገናኝ አላህ ከእናንተ ጋር ይሁን አሰላሙ አሌይኩም ወራህመቱላሂ ወበረካቱ መልካም ቀን